ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ የሰዓቱን ዜናዎች ዘንላችሁ ቀርበናል። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። በተለያዩ አካባቢዎች በሚስተዋለው ድርቅ ጉዳት ለደረሰባቸው ዜጎች ፈጣን ምላሽ መስጠት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ባካሄደው መደበኛ ስብሰባ በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጧል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ሰብሳቢና ምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች የድጋፍ ምላሽ ያስፈልጋቸዋል ብለዋል። የአዲስ አበባ ከተማ አስተዳደር በሶማሌ ክልል በድርቅ ምክንያት ለተጎዱ ወገኖች 100 ሚሊዮን ብር ዋጋ ያለው የምግብ የቁሳቁስና የዕለት ደራሽ ድጋፍ አደረገ። የከተማ አስተዳደሩ ከንቲባ አዳነች አቤቤ ድጋፉን ለክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ ዑመር አስረክበዋል። ከንቲባ አዳነች አቤቤ በዚህ ወቅት ባደረጉት ንግግር ህመማችሁ ህመማችን፣ ችግራችሁ ችግራችን ነው፣ እናንተ ላይ የደረሰው ጉዳት ሁላችንም ላይ የደረሰ ነው፣ ይሰማናል ብለዋል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ዑመር በበኩላቸው ሁሉም ኢትዮጵያዊ በሶማሌ ክልል የተከሰተውን ድርቅ ለመቋቋም ሀገራዊ ግዴታውን ለመወጣት የበኩሉን እያደረገ ነው ብለዋል። በክልሉ 2.4 ሚሊዮን የሚገመቱ ወገኖች በድርቅ የተጎዱ ሲሆን ድርቁ ወደ ረሃብ እንዳይቀየር ሰፊ ርብርብ እየተካሄደ መሆኑንና መንግስት የአጭርና የረጅም ጊዜ ስራዎችን አቅዶ እየተንቀሳቀሰ መሆኑን ከከንቲባ ጽህፈት ቤት የተገኘው መረጃ ያመለክታል። ብልሹ አሰራሮችንና ቢሮክራሲን በማስቀረት ለዲያስፖራው ግልጽና ቀላል አሰራር መዘርጋቱን የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። ቢሮው የኢንቨስትመንት እድሎችን ለዲያስፖራው ለማስተዋወቅ ያለመ መድረክ በአዲስ አበባ አካሂዷል። የሳሙኤል ገለቶን ዘገባ ቢኪ ሰቦቃ እንደሚከተለው ያቀርበዋል። የአንድ ሚሊዮን ዲያስፖራዎች ወደ ሀገር መምጣትን ተከትሎ የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ የኢንቨስትመንት መዳረሻዎችና እድሎችን ለዲያስፖራዎች ለማስተዋወቅ ያለመ መድረክ በአዲስ አበባ ሀያት ሪጀንሲ ሆቴል ተካሂደዋል። በመድረኩ የመክፈቻ ንግግር ያደረጉት የኦሮሚያ ዲያስፖራ ዳይሬክቶሬት ዳይሬክተር አቶ አሚን ጁዲ ዲያስፖራው በሀገር ግንባታ ትልቅ ሚና እንዳለው ገልጸዋል። ዲያስፖራን ገረ ሲያሳቲን ገረ ዲነጌቲን ዲያስፖራው በፖለቲካና በኢኮኖሚው ዘርፍ እንዲሁም የሀገሪቱን ሁኔታ በመቀየር ተሳትፏቸው ይህ ነው የማይባል ነው። ይህም ሆኖ ግን ከቀደመው እስከ አሁን ድረስ ሀገራችን ከውስጥም ከውጭም በአስቸጋሪ ሁኔታ ተከባ ትገኛለች። እናንተም እናት ሀገር የምትፈልጋችሁ ህዝባችሁ በሚፈልጋችሁ ወቅት የሀገራችን ቀጣይ ተስፋ በሚወሰንበት በዚህ ጊዜ እዚህ የተገኛችሁ ሁሉ በኔና በመስሪያ ቤቴ ስም እንዲሁም በህዝባችን ስም በጣም ላመሰግናችሁ እወዳለሁ። የጠቅላይ ሚኒስትራችንን ጥሪ ተቀብላችሁ ወደ ሀገር ቤት የመጣችሁ ሁሉ እናንተ መሳተፍ በምትፈልጉባቸው የስራ ዘርፎች ልናገለግላችሁም ተዘጋጅተናል። ሁንዳ ሀንገደንደኝ ከናቲ ቆጴስኔ ጅራ በመድረኩ በአምራችና አግሮ ፕሮሰሲንግ ኢንዱስትሪ፣ በአበባ አትክልትና ፍራፍሬ እንዲሁም በግብርናና ቱሪዝም ዘርፎች በክልሉ ባሉ የኢንቨስትመንት እድሎች ዙሪያ ለዲያስፖራው ገለጻ የተደረገ ሲሆን ምቹ፣ ግልጽና ከቢሮክራሲ የጸዳ አሰራር መዘርጋቱን የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ዶክተር ተሾመ አዱኛ ተናግረዋል። ዲያስፖራዎች በተለያየ መንገድ የሚያነሱት ጥያቄዎች አሉ። አገልግሎት በጊዜ አላገኘንም፣ መረጃ ከየት እንደምናገኝ አናቅም፣ ብዙ ጊዜ አገልግሎት ተራዘመ የሚሉ ሺዎች አሉ። ስለዚህ እነዚህን እኛ እንደ ክልላችን በተለይ እንደ ኢንዱስትሪ ኢንቨስትመንትና ኢንዱስትሪ ቢሮ ይህንን ችግር ለመፍታት በክልል ደረጃ የተለያዩ ስራዎችን ሰርተናል። በመጀመሪያ ስራ የተሰራው ከኢንቨስትመንት ሪሌትድ የሆኑ ስትራክቸሮችን እንደገና ማደራጀት ነው። ለምሳሌ በፊት የኢንቨስትመንት ኮሚሽን ብቻ ነበር የሚባለው። በካቢኔ አባል ያልሆነ በጣም ጠንካራ ያልሆነ ተቋም ነበረ። ይህንን ግን ለማሻሻል አሁን ምንድን ያደርግ ነው ኢንቨስትመንትና ኢንዱስትሪ ብለን በካቢኔ አባል የሆነ በጣም ጠንካራ ተቋም አቋቁመናል ማለት ነው። ከዛ ውጭ ምንድን ያደረግ ነው ጥናት፣ ሰፋ ያለ ጥናት ካካሄድን በኋላ ችግሩ የአገልግሎት መበታተን ነው የሚል እምነት ነው የተነሳው። የአገልግሎት መበታተን ወይም ፍራግመንቴሽን ኦፍ ገቨርንመንት ሰርቪስ የሚለው ችግር ስለተገነዘብን ያለ መፍታት ምን ማድረግ አለብን ብለን ጥናት ካደረግን በኋላ ይህን ለመፍታት የአንድ አገልግሎት ማዕከል ማቋቋም አስፈላጊ ነው ብለን ተማመን ማለት ነው። ስለዚህ ለዛ የሚሆን ደንብ አወጣን። ለሳምፕል የሚሆን ቦታዎችን መረጥ ናቸው።
ለምሳሌ በክልል ደረጃ በእኛ ቢሮ ውስጥ ማቋቋም ከዛም ባለፈ በስምንት ከተሞች ላይ ማቋቋም በስምንት ከተሞችና በሁለት ዞኖች ማቋቋም የሚል ስራ ነው የተሰራው ማለት ነው። ስለዚህ እነዚህ አሁን ስታያቸው በጣም ውጤታማ የሆኑ ስራዎች ናቸው። ሌላ እንደ መንግስት በተለየ ብልሹ ስርዓት አስራረን በመሬትና በኢንቨስትመንት ያለውን ለመፍታት የሚገርም ከዚህ ከክልል ጀምሮ እስከ ታች መዋቅር አዲስ የሰው ኃይል ነው የተተካው። በሌላው መስሪያ ቤት ያልተደረገ ኦሮሚያ ውስጥ የመሬት ላይ ከክልል ጀምሮ እስከ ታች ድረስ አዲስ አመራር ነው የተመደበው። በዞንም አዲስ አመራር ነው የተመደበው። መድረኩ በክልሉ ያሉ የኢንቨስትመንት እድሎችን በማስተዋወቅ ዲያስፖራ መዋለ ንዋዩን እንዲያፈስ ለማነሳሳት ያለመ በመሆኑ ባንክን ከመሰሉ የባለድርሻ አካላት ጋር መስራት አስፈላጊ ነው ያሉት የሲንቄ ባንክ ፕሬዝዳንት አቶ ዘውዱ ተፈራ ባንካቸው በቂ ብድርን በማዘጋጀት ዲያስፖራውን ለመደገፍ መዘጋጀታቸውን ተናግረዋል። በፋይናንሱ በኩል ይዞ የሚመጡት ዶላር አለ። ያንን ዶላር ላይ ጨምረን በሰፊው እንዲሰሩ ኢንቨስትመንታቸው ሪያላይዝድ እንዲያደርጉ በጣም ብዙ የምናገዛቸው ነገሮች አሉ። ለዚህም ቅድመ ዝግጅቶችን አድርገን ዳይስፖራዎቻችን ወደዚህ መጥተው ኢንቨስት እንዲያደርጉ እየጠበቅናቸው ነው ማለት ነው። ብዙ እገዛ እናደርጋለን ለዳይስፖራዎቻችን። ዳይስፖራዎቻችን ጦርነቱን ተቀላቅለው የኢኮኖሚውን ጦርነት ማለት ነው ወደ ሀገራቸው ሲመጡ እኛ ደግሞ በእኛ በኩል ያለውን ሁሉንም እገዛ የኢንቨስትመንቱን ሪያላይዝ ማድረግ ይሁን የመኖሪያ ቤትም ይሁን የመኪናም ይሁን የሚፈልጉትን ፋሲሊቲ በፋይናንሱ ዘርፍ ያለውን በማናቸውንም የፋይናንስ ዘርፍ አገልግሎቶችን ለነሱ ለመስጠት ከፍተኛ ዝግጅት አድርገን እየጠበቅናቸው ነው ማለት ነው። መንግስት ባዘጋጀው እድል በመጠቀም በሀገራቸው ላይ ኢንቨስት ለማድረግ ፈቃደኛ ሴት ኢንቨስተሮችን ማበረታታት ያስፈልጋል ስትል የመድረኩ ተሳታፊም ገልጻለች። ያለሁት ኢትዮጵያ ውስጥ ነው፣ ግን ካናዳን የመጣሁት አሁን። የመጣውበት ምክንያትም ያው ጠቅላይ ሚኒስትራችን ጥሪ ባደረጉት መሰረት ነው ስለሆነትም የመጣሁት። አሁን የምመጣበት ጊዜም አልነበረም። በመምጣቴ ደስ ብሎኛል። ያው የሀገር ጉዳይ የራሳችን ጉዳይ ስለሆነ ያው አገር ካለ ነው ሁላችን መኖር የምንችለው። በዛ ምክንያት ነው ወደዚህ የመጣሁት እና ከመጣሁት በኋላ ያየሁት ነገር ደስ የሚል ነው። እሱም ደግሞ ምንድን ነው እኔ ትንሽ ያው ማኑፋክቸሪንግ ላይ መስራት ኢንቨስት ማድረግ እንፈልጋለን። ተርፎን ሳይሆን ካለን ነገር መስራት ስለምንፈልግ ነው ወደ ሀገራችን የመጣ ነው። እዚህም ስንሆን እዛም ስንሆን ያው ላይፍ ህይወት ቀላል አይደለም። በተለይ ውጪ ስትኖር ቀላል አይደለም። ብዙ ነገር አልፈን ነው የምንመጣው። ስንመጣ ደግሞ ለመስራት ነው የምንመጣው። ቅድሚያ ለሴቶች የሚባል በአፍ ብቻ ሳይሆን በትክክለኛ ወዴት ነው ወደ ስራ መግባት የምንችል ማለት ሴት ሴት ብቻ አይደለችም። ሴት እናትም ናት። ሴት ቤተሰብ በኛ ላይ ነው ያለው። ብዙ ጫናዎች እኛ ላይ ነው ያሉት እና የውጭ ስራ ብቻ አይደለም የውስጥም የውጭ ነው የምንሰራው። ስለዚህ ምንድነው አሁን ያለው ነገር እንዲቀል ለኛ መንግስት ምንድነው ማድረግ ያለበት የምንፈልጋቸው ነገር ትክክለኛ እጃችን ላይ ያለው ነገር ወደ መሬት እንድናወርድ ለኛ የሚያስፈልገው ነገር ማቅረብ አለበት። አሁን ለምሳሌ ማኑፋክቸሪንግ የምንሰራ ከሆነ መሬት ነው የምንፈልገው። እሱ እኛና ነገሮችን ማገናኘት አለባቸው። በመድረኩ ላይ ከዲያስፖራዎች ጥያቄ ተነስተው ከኃላፊዎችና ከተጋባዥ እንግዶች ምላሽ አግኝቷል። የውይይት መድረኩን የኦሮሚያ ክልል ርዕሰ መስተዳድር ጽህፈት ቤት ከክልሉ ቱሪዝም ኮሚሽን ጋር በጋራ አዘጋጅተውታል። በተያያዘ ዜና ሀገራዊ ጥሪውን ተቀብለን እንደመጣን ሁሉ የተፈጠረንም ችግር ተረባርበን መቅረፍ አለብን ሲሉ ወደ ሀገር ቤት የገቡ የዲያስፖራ አባላት ገለጹ። የዲያስፖራ አባላት ወደ መጡበት ሲመለሱ የቀሩትን የዲያስፖራ አባላት በማስተባበር ቀጣይነት ያለው ድጋፍ ለማድረግ መዘጋጀታቸውን ተናግረዋል። አለማየሁ ኃይለማርያም የዲያስፖራዎቹን አስተያየት እንደሚከተለው አዘጋጅቷል። ለሀገር ለህዝብ ዋጋ የሚከፍሉ እህት ወንድሞችን ማግኘት የሚቻለው ዋጋ የከፈሉትን ሰዎች እንደሚገባቸው ማክበር፣ እንደሚገባቸው ማመስገን፣ እንደሚገባቸው ካጠገባቸው መቆም ስንችል ነው ነገ መከላከያውንም ማጠናከር የምንችለው ስነ ልቦናቸውንም መገንባት የምንችለው። ያለበለዚያ ግን ጥቂቶች ዋጋ የሚከፍሉበት ጥቂቶች ደግሞ ዋጋ በከፈሉበት እኛ መተን የምንኖርበት ሀገር ሊሆን አይገባም። ሁለት አይነት ፓስፖርት እንደሚባለው ማለት ነው። ችግር ሲኖር ሮጦ አምላጭ፣ ነገሩን ደግሞ እንደዚህ ዋጋ ከተከፈለ በኋላ ደግሞ መተን የምንኖር ዲያስፖራዎች መሆን የለብንም። ችግር ሲኖር አሁን ተረባርበን እንደመጣ ነው ተያይዘን እንደመጣ ነው ሁሉ በጋራ ይህንን ችግር ለመፍታት ያስፈልጋል ብዬ ነው የማስበው። ስለዚህ ዲያስፖራው የሚያስፈልገው እንደውም ችግር ያለበት ወቅትና ጊዜ ላይ ነው ብዬ ነው የማምነው እና እነዚህ ደግሞ ለእኛ እንደምታዩት ነው ብዙ አካል ጉዳት የደረሰባቸው ሰዎች አሉ። እነዚህን ሰዎች ደግሞ አለውንላችሁ ከጎናችሁ ነን ማለታችን ደግሞ ለሀገራችንም ለራሳችንም ለቀጣዩም ደግሞ መከላከያን ለማጠናከርም ትልቅ አቅም ስላለው እባካችሁ ኑ ጎብኟቸው። ከምንሰማው በላይ በአይናችን የምናየው ነገር ትልቅ
የሚያስተላልፈው መልእክት ስላለ እነዚህ እህት ወንድሞችን መጥቶ መገኘቱ እኔ ጥሪ አቀርባለሁ። እኔ የማዝ ነው ሌላው ላልመጣው ጊዜ ሳይኖረው ሰዓት ሳይኖረው ላልመጣው እኔም ወድጃር ለሚመጣው ከስራ በተባረሩኝ አባሩኝ ብዬ ነው የመጣሁት። ይሄንን ምክንያቱም ይሄ ያገር ጉዳይ ነው። ሲደላኝዛ ሲከፋኝ እዚህ መምጣት የለብኝም። ክፋቱም ደግሞ አብሬ መካፈል እንዳለብኝ ነው የሚሰማኝ እኔ ስሜቱ። ወደፊት ብዙ ነገር ይጠበቅብናል። አንድ ሆነን አንድ ነገር ሁላችንም አንድ ከሆን ብዙ መስራት እንችላለን። እውነቴን ነው የምልህ። እኔ አሁን እንኳን ራሱ ያሰብኩት ምንድነው እያንዳንዱ ዲያስፖራ በየወሩ የሚያዋጣውን አለ አይደለ ለዛ ቡና የምናጠፋው ምን ቢል አለብን ቢል እንከፍላለን። ያንን ቢል እንደምንከፍለው ሁሉ ለዚህ ህዝብ ደግሞ ማድረግ የሚገባንም በየወሩ ማድረግ እንዳለብን ነው ማምነው። እያንዳንዱ ኢትዮጵያዊ ማለት ነው ያው የውጭ ዜጋም ቢሆን ያንን ካደረግን ከማንም አንፈልግም። እኛ በጣም ብዙ ነን በውጭ ያለ ነው እና ያንን ብናደርግ እንዴት ነው የምናደርገው? አክሰሱ ከተሰጠን በምንድን ነው ማስገባት ያለብን ከተባለ እያንዳንዱ ኢትዮጵያዊ በተቻለው መጠን ማድረግ አለብን፣ ግዴታችን ነው። በዚህ መቆም የለብንም። ዛሬ አብልተን ሄደን የምንተኛበት ጊዜና ሰዓት አይደለም። አሁን እኔ የተቻለኝን አቅሜ የሚፈቅደውን ሁሉ ድጋፍ አደርጋለሁ፣ አሁንም አደርጋለሁ። ነገር ግን ሁሉ ዲያስፖራ አልመጣም። የኢትዮጵያ ብዙ ህዝብ በውጭ ሀገር የሚገኙ አሉ፣ በአፍሪካ ሀገር የሚገኙ አሉ። በእውነት ሁሉም ይሄን በማየት ከልብ በመነሳሳት ኢትዮጵያ አንድ ነች፣ ሌላ አገር የለንም። ኢትዮጵያ እናታችን ነች፣ ኢትዮጵያ ደግሞ ማረፊያችን ነች። በተቸገርንም ቀን በሞትም ቀን መጥተን የምንቀበራት አገራችን ነች። ለዚች አገር የሚገባን ሁሉ ኢትዮጵያዊ ውጭ አገር የሚኖር ኢትዮጵያ ላይ የሚኖር ሁሉ ኢትዮጵያዊ ድጋፍ እንዲያደርግ ፈልጋለሁ። እኔም እዛ አገር ለቀሩትም ሰዎች ያየሁትን የተመለከትኩትን ይህን በኢትዮጵያ ውስጥ ያለውን እነዚህ ሳንወድ በግድ የኢትዮጵያ መንግስት ሳይወድ በግድ የገባውን በገበ ጦርነት የደረሰውን ችግር ለመካፈልና የችግሩ ቀማሾች እኛ ብቻ ሳንሆን እያንዳንዱ የኢትዮጵያ ሕዝብ ሁሉ እኛም ብቻ ሳይሆን የኢትዮጵያ ሕዝብ ሁሉ ለዚህ ጉዳይ በሬ ያለው በሬ እህል ያለው እህል እየሰጠ ስለሆነ እኛም ከምናገኘው ከምንሰራው ለቢል እንደምንከፍልም በየወሩ የተቻለን ሁሉ እንድናደግ አሳስባለሁ። እኔም ደግሞ ለማድረግ ቃል ይገባለሁ። የከተማና መሰረተ ልማት ሚኒስቴር ከተጠሪ ተቋማት ጋር በመተባበር በአማራ ክልል በአሸባሪው ቡድን ለተጎዱ ወገኖች የሚውል 150 ሚሊዮን ብር ድጋፍ አድርጓል። ድጋፉን ያስረከቡት የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ የወደሙ ከተሞቻችንን የውስጥ ኃይልን በመጠቀምና ከተሞችን በማስተሳሰር የበለጠ አድርጎ መገንባት ይገባል ብለዋል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው የአማራ ክልል ለዘመናት ያካበተው ሀብት በመዘረፉና በደል ስለደረሰበት ህዝቡ ልቡ ተነክቷል እያሉ ሲሆን የወራሪው ቡድን ዋና ዓላማ ኢትዮጵያን ማደህየት ማፍረስና ኢትዮጵያውያንን መለያየት እንደሆነ ገልጸዋል። ይህ ሁኔታ ግን ከነበረ የተሻለ አድርጎ ለመገንባት የሚያስችል እድል ያመጣ የአማራ ክልል ህዝብ ደራሽ ወገን እንዳለው ያረጋገጠበት እድል ነው ማለታቸውን አሚኮ ዘግቧል። በዘንድሮ የተፈጥሮ ሀብት ጥበቃ ልማት ስራ በሀገር አቀፍ ደረጃ ከ2.5 ሚሊዮን በላይ ሄክታር መሬት እንደሚለማ የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ገለጹ። ፕሮፌሰሩ ይህን ያሉት በአማራ ክልል የዘንድሮ የበጋ ወራት የተፈጥሮ ሀብት ልማትና ጥበቃ ስራ በደቡብ ጎንደር ዞን ሊቦ ከምከም ወረዳ መጀመሩን አስመልክተው ነው። ህዝቡን በነቂስ በማሳተፍ በርካታ የተፋሰስ ልማት ስራዎች በንቅናቄው እየተሰራ ነው ያሉት ፕሮፌሰር ኢያሱ ጥራት ያለው ስራ በማከናወን ተስፋ ቆርጠው ወደ ሌላ ሀገር በመሰደድ ችግር ውስጥ የሚወድቁ ወጣቶችን የስራ እድል ተጠቃሚ ማድረግ ይገባል ብለዋል። አርሶ አደሩ በነቂስ ወጥቶ በተፈጥሮ ሀብት ልማት ስራው በመሳተፍ የአፈር እቀባ ስራውን ማሳካት እንደሚገባ ተጠቁሟል። የግብርና አመራሮችም ስራውን በተገቢው መንገድ መምራት እንዳለባቸው ተመልክቷል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበሬ የክልሉን የ2014 የተፈጥሮ ሀብት ልማት ስራውን ማስጀመራቸውን ኤፍቢሲ ዘግቧል። የአፍሪካ ሀገራት ስለ ኦሚክሮን የኮሮና ቫይረስ ስርጭት የተሟላ መረጃ ባለመስጠታቸው የስርጭት ሁኔታውን መናገር አስቸጋሪ እንደሆነበት የአፍሪካ በሽታ መከላከልና መቆጣጠር ወይም ሲዲሲ ገለጸ። በአፍሪካ የሲዲሲ ዳይሬክተር የሆኑት ዶክተር ጆን ንከን ጋሶንግ ደቡብ አፍሪካ በሀገሪቱ ብቸኛዋ ስለ በሽታው ስርጭት ሁኔታ የተሟላ መረጃ የምታቀርብ ሀገር ናት ብለዋል።
በሀገሪቱ የቫይረሱ ስርጭትና በቫይረሱ ተይዘው ወደ ሆስፒታል የመግባት ሁኔታም በሳምንት እስከ 9 በመቶ መሆኑን ዳይሬክተሩ አመላክተዋል። ደቡብ አፍሪካ 27 በመቶ የሆነውን ህዝቧን የኮቪድ-19 ክትባት በመከተብ በሲዲሲ ከፍተኛ የክትባት ደረጃ ካላቸው 5 ሀገራት አንዷ እንደሆነች ማዕከሉ አመልክቷል። በአህጉሪቱ ሲዲሲ እስካሁን ባለው መረጃ 39 ሀገራት ስለ ኦሚክሮን ስርጭት አሁናዊ ሁኔታ ሪፖርት ያደረጉ ሲሆን ካደረጉት ሪፖርት በመነሳት ስርጭቱ ከገና በዓል በኋላ በተፈጠረው የሰዎች ንክኪ የቁጥር መጨመር ማሳየቱን ገልጿል። ዘገባው የኤስቢሲ ነው። ስዊድን በማሊ በፈረንሳይ ከሚመራው የአውሮፓ ልዩ ኃይል ተልዕኮ ራሷን ልታገል መሆኗን የስዊድን የውጭ ጉዳይ ሚኒስትር ገለጹ። የስዊድን የውጭ ጉዳይ ሚኒስትሯ አን ሊንዴ ስዊድን ወታደሮቿን በዚህ ዓመት በፈረንሳይ ከሚመራው የአውሮፓ ልዩ ኃይል ለማስወጣት መወሰኗን ገልጸዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በምዕራብ ፈረንሳይ ካካሄዱት ስብሰባ ጎን ለጎን ለጋዜጠኞች መግለጫ የሰጡት ሚኒስትሯ በማሊ የሚገኘውን የተባበሩት መንግስታት የሰላም ማስከበር ተልእኮን በመጥቀስ የሌሎች ሀገራት ሰላም አስከባሪ አላስፈላጊ መሆኑን ታምኖበት የተወሰነ እንደሆነ ገልጸዋል። እንደ ሮይተርስ ዘገባ በማሊ ሳህል ክልል እያስቸገረ ያለውን ደም አፋሳሽ አማጽያንን በመዋጋት በፈረንሳይ የሚመራው የአውሮፓ ልዩ ኃይል ተልእኮ ቁልፍ ሚና ይጫወታል። እንደ ሮይተርስ ዘገባ ከሆነ በማሊ ሳህል ክልል እያስቸገረ ያለውን ደም አፋሳሽ አማጽያንን በመዋጋት በፈረንሳይ የሚመራው የአውሮፓ ልዩ ኃይል ተልእኮ ቁልፍ ሚና ይጫወታሉ። ሰሜን ኮሪያ 2 ሳምንት ባልሞላ ጊዜ ውስጥ ለ3ኛ ጊዜ የሚሳኤል ማስወንጨፍ ሙከራ ማድረጓ ተገለጸ። የፒዮንግያንግ ሙከራ አሜሪካ ሰሜን ኮሪያ በቀጠናው ያላትን የመሳሪያ ኃይል ለማሳየት ሆን ብላ እያደረገች ነው በማለት ጠንከር ያለ ማዕቀብ ለመጣል ዝግጅት እያደረገችበት ባለበት ወቅት እንደሆነ ተገልጿል። የደቡብ ኮሪያ የጦር መኮንኖች በሰሜን ኮሪያ ምዕራባዊ የባህር ጠረፍ ላይ ከሰሜን ፒዮንግያንግ ግዛት ወደ ምስራቅ የተወነጨፉት 2 የአጭር ርቀት ሚሳኤሎች መሆናቸውን ተናግረዋል። ይሁን እንጂ የጃፓን ባህር ኃይል ሰሜን ኮሪያ የባለስቲክ ሚሳኤል ሳትሞክር እንዳልቀረች እየገለጸ ይገኛል። ሰሜን ኮሪያ ያስወነጨፈችው ሃይፐርሶኒክ ሚሳኤል ሆኖ ከተረጋገጠ 2 ሳምንት ባልሞላ ጊዜ ውስጥ 3ኛው ይሆናል። ዘገባው የአልጀዚራ ነው። ተመልካቾች፣ ከፕራይም ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና አመሰግናለን። መልካም ጊዜ።